et c'est quoi le fils d'un nasté de si alors on de saoul la guité à chabat chabaliste master qui est à galet turgumon ሁሉም በሪ ምክፍት ምክፍት ዛሬ ያንተ ብቻ አይደለም የቤተሰቦች ቋጥሮ ሁሉ ባንተ ይፈታል አሜን ዘመኔ ከዚህ በኋላ ዘመኔ ከዚህ በኋላ ያንተ ህይወት ያንተ ዘመን ያንተ ኑሮ ሊቀየር ሊለወጥ ሰው ልትሆን እሄ ቀን ሳይልቅ አሁን በመጸለይ ጸሎት እግዚአብሔር ነገርን ቀይረው ሁለተኛ ማይሆን መስል ነገር ተፈጽሞ ደስተኛ ልትሆን አሜን ሲአንደ እዛ ቁጭ በል ና አንዴ አንቺ እዛ ማዶ ቁጭ በል ባለቤቴ ናት አዎ ወደ ስዊ ባለቤትሽ ነው አሁን እንደና ምትሆነት አሁን አንዴ ለቁጭ በሉ ተቀበላቸው ወይ አንተ እጅ በሶለ ወይ አንቺ በሶለ አልክ እሺ እሺ ብቻ አላማው አንድ ነው ከዚህ በኋላ ለብቻ አንተኛም በሉት ከዚህ በኋላ ለብቻ አንተኛም ልክ ነኝ ልክ ነው በቃ አንድ ናችሁ ከዚህ ለጌታ ደስ ያለው እስቲ እልልታ ያለው ለጌታ ሱ የታል ጭብጨባ ለኢየሱስ ሱ Maker katya hamba ena pasko betena yeo teres kelile misgana bakao remenasam bekalle fome karau teres ya hulwares enta tawit begena tu yebe lameski amrolinyal lazimele lanta someone in the say kibir no lene yem syansno ndi mahone ko kutwala gena honallo melat elaltallo negeta jonne basagabdu banna jette kamaru yatu murate tibda kesa nayate waga galatesa jonne basagabdu banna jette kamaru yatu murate tibda kesa elaltallo negeta numache nare galatahu ewaga nutole galatahu Etina nulo le galatao Ewa gabatula Utakamsisi Abedafura Anamnisayu Waletegura Gara gabusa Ehe saat Lepizor chachi yefo saat na Amen Ndibe Dani Wee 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 Geta Yesus ለጌታ ደስ ያለው ሰው ክብር ያመጣል እስቲ ሱ ቆይ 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 ና ሂዮና አንቺ ማልቆሚ ና አንተ ዘጋ አንቺ ማልግሚ አንድ እጅሽ እዚህ ጋር አስቀምጪ አንድ እጅሽ በሱ አስቀምጪ ወለሱ ዙሪና ዳኒ በይ ዳኒ ወለዚ ዙሪሽ ዳኒ በይ እሱ ባለቤቴ ደስ ያለው አትልም ለጌታ ክብር ሲ እሰይ አሃ አንተ ዳኒ ነህ አንኛ ወንድሞ ደግሞ ዳኒ ነው ለሁለቱም ከዛሬ ጀምሮ ጓደሮችን ፈታው ለጌታ አሜን ላላ ትሸና ቀቡ አቤት ከሳ ላላላላ አማንጉባ አንገራጂ ነኩ ናምቦበሳ ገራማሳኑኩ ሃሌሉያ የምስራች በኢየሱስ በመኝታ ላይ ያለው ችግር ዛሬ ማታ ይቀርፋል ይቀርፋል ችግር ይቀርፋል ይቀርፋል ጨለማ ይወገዳል አርጋቹ ይቀየራል ይቀየራል አረ ነገር አይበላሽም አይበላሽም እሺ አንድ ነገር አይበላሽም ነገር አይበላሽም እሺ የተኛውን በሽታ የሚያማች ሰዎች ቆሙ አንዴ ባላችሁ ቦታ ወይ አንተ ጉዳይ ይሁን ወይ የፋሚሊ ኬዝ ካለ ህይወትሽ ነገርሽ ሊቀየር አሜን ዘመንሽ ይመጣል አሜን አንተ ሰው ልጅ Yeah.
ማን ነው ለጌታ ክብር የሚያመጣን ሰው? ዛሬ የሰው ልጅ ይዘሽ እዚህ ቦታ አለሽ አባቴ እግዚአብሔር ሆይ የማይደገም ትንቢት አሜን ቀጣይ ፍሬማ ሆነሽ አሜን ደስተኛ እንድትሆኝ አሜን የቤታችን ቁጥር ሁሉ ይፈታ አሜን ላንተ ደግሞ የራስህ የሆነ ማኪና የሰው ማኪና ተከታሪ መሆን ጫካ መሆን በረሃ መሆን ሳትፈልግ መዋል ሳትፈልግ ማደር ካንተ ወጥ ይቀራፍ ያው ይሳካልክ አሜን የሰው ልጅ መልሽ የራስሽን ከራሱ ከዳኒ ልጅ ወልደሽ Bantar queen gora gora what down to look on tarara hullun begulmet chiye lanta lama zemerta chiye bahazunu manfes fanta dostana dagal kany meda sigar manyem baema base afen dagmo hallelujah be yesusim yisakalish የናሽ ሙሉ ይሁን ክፋታ ይሰራ አሜን ልጅ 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 ነው ልጅ አሜን ኢየሱስ ጌታ ነው አንድ ሰው ኢየሱስ አይልም ድገሙስቲ ኢየሱስ ድገሙስቲ ኢየሱስ ሁለት ጉዳይ ነው ማያው አንደኛ ምንድነው ስኳር ያዘ ሰው እዚያ ካይ ስኳር ነው ስኳር ቶሎ ይዘሽ ነው አይኔ እዚህ ነው ማያው ለጌታ ደስ ያለው ሰው ክብር ያመጣል አሃ የታጨጨባችሁ አምላኬ ክበርልኝ አምላኬ ክበርልኝ አምላኬ ክበርልኝ ሌላ ምን ምላሻ ኢየሱስ ንገስልኝ አባቴ ክበርልኝ የነገታ ንገስልኝ ሌላ ምን ምላሻ ፋንታንኩ ይኮራ ዘና ወጣውን ትልቁን ተራራ ሁሉን በጉልበት ጭዬ ላንተ ለመዘመርታ ትዬ በሐዘኑ መርበዝ በንታ ደስታን አጠገብከኝ ጌታ ሃሌሉያ አሁን ትፈልጋለሽ ልጆቼ እንዲፈወሱ ጤናቸው ተመልሶ እዚህ እኔ ምስጋና ከህዝብ ጋር ሆኜ ያቀርባል አንቺ ማጣራሽ አሁን ለመጣሽ እዚህ ጋር በቃ እኔ ፈውሶ የልጆቼ ነው ተወራርጄ ነው የመጣው ዛሬ እግዚአብሔር አክለፍ ሱዝም ብሎ ይከራከረ ጌታ ለማለት እርሳው ታጣን ጉኖን ምላው ዳይላ አምልኮ ለጌታ ነው ሰው ምን ነክቶታል በመንፈስ ይሁን እንጂ ኢየሱስ ተከብሮታል
ባንታል ኩይኮራ ዘና ወጣውን ትልቁን ተራራ ሁሉን በጉልበት ጭዬ ላንተ ለመዘመር ታክዬ በሃዘን መንበት ፈንታ ደስታን አጠገብከኝ ጌታ ሲገርመኝም ባይማበስ አፈን ደግሞ በሳት ሞላ ሃሌሉያ ጌታ ምን ነገር ልናገርሽ እክዚ ከዚ በኋላ ደስ ቆይላት ቆይ በጆሮሽ ልንገርሽ ደስ ያለው ለጌታ ለልታ ጭብጨባ ያመጣልስ ትችላ ጭብጨባችሁ ደስ ያለው ሰው ለጌታ ፎዶናም ጥለ ጌታን ለፍታው ከበሮን ቆናው ለቤተ ተማው እስቲ አነቃቃኝ ሃሌሉያ እስቲ የሚያማቹ አንድ ቆሞ እስቲ እሶ ካንቺ ጋር አንድ አብራችሁ መጣችሁ ደሞ ላንቺም ግዘሽ ነው ናይ ቶሎ ብለሽ ናይ ቶሎ ብለሽ ሰይ ከብሮ ከበበኝ መንፈሱ ከበበኝ ከበበኝ ከባቱ ከበበኝ ከበበኝ ከብሮ ከበበኝ ከበበኝ እሳቱ ከበበኝ ከበበኝ ከብሮ ከበበኝ ከበበኝ እስጭጨባጭ ከብሮ ከበበኝ ከበበኝ ከብሮ ከበበኝ መንፈሱ ከበበኝ ከበበኝ እሳቱ ከበበኝ ከበበኝ ከብሮ ከበበኝ ከበበኝ እሳቱ ከበበኝ ከበበኝ ከብሮ ከበበኝ እስጭጨባጭ ይታየኛል ዛሬ በዚህ ጉባኤ ላይ መንፈሱ ይፈሳል ይፈሳል ከሰማይ የተጨነቀች ነፍስ ግራ የገባት ነፃ ተውጣለች ክብሩ ሲያገኛት ከበበኝ ክብሩ ከበበኝ ከበበኝ እሳቱ ከበበኝ ከበበኝ ክብሩ ከበበኝ እስቲ ጨብጨባችሁ ለጌታ ከፍ እልልታ እሰይ Hallelujah. አንዴ ከጸለይኩባ ተቀመጣላችሁ እጃችሁን ከፈረው ሲያንዴ የተኙን በሽታ የሚያማች ሰዎች ወይ ላንተን ወይ ለበሰቦችን ፈውስ እንዲሆን መጸልያ እጸልላችሁ እጸልላችሁ ወይ እንዲህ ይሆናል የናንተን ሲከት ያዘ መልአክ በር ላይ ቆሟል